እንዴ አፈር ይበላን በየበራውና መጣለም ስጋና ይለን ቤቶች መጣ እንዴ ላብ ነኝ እንዳትስ ላብ ነኝ አረ የፈለገ ነገር ይምጣ እንኳን ሰላም መጣ ላብ ነኝ እንኳን ሰላም መጣ ላብ ነኝ እንዴ ነህ አሎ አሎ እስቲ ቀስቀስ እንጂ ልጫማ እግር ልጠብ አይ ስቆጭ ተሸካክመን ይመጣው ስራችን ምንድነው ሰው ጎዝ ኮነ እኔ ባለ እኔው እሺ ይሄማ 2 ኪሎ ነው አረ ከዛ በላይ ነው መኪና ላይ ነው በቃ ይመጣሉ ይሰጡኛል ከፍላለሁ አስቀምጣ አሁን አንተን እኮ ይሰጠኝ እግዚአብሔር ነው እኔ ጀግና ባል የወላይታ ምናምን መስለኝ የወላይታ ቅቤ ነው ጣም መልኩ እንኳን ቆንጆ ይመስላል እሺ እስቲ እንግዲህ ቅቤ የሚታየው በእንደዚህ ነው ምንድነው? አ? ይሄ ቅቤ ነው? አ የራስ ነው እንዴ? እንዴ ነው? ቅቤ ነው ወይስ ታሽተተው? አሽተተው። ቅቤ ነው? የራስ ነው አታ። እናቴ ወለደችው ሙዝ? ሙዝ? ለቃጭ ነው እንጂ እኮ ይሄ ሙዝ እኮ ነው። ሙዝ እንዳለ? ፌክ እንዳለ ፌክ ቅቤ ተሸክመት መጣለ? አይሰው ኦሪጅናል ብለው እንዲሰጡኝ እኮ ቅቤ ነው ብለው እንዲሰጡ ከእንደው ድር ሰጥተት መጣለ? እከሰሻለሁ እከሰሻለሁ ደሞ ለቅቤ እየመለቅለቅ ቡና አረር ቡና እሺ ቡና ወሳ ደሞ እከሰሻለሁ ፌክም ቢሆን በሌላ ነገር እከሰሻለሁ አንተ ይሃረን አዎ ይሄ ምንድነው እንዴ ቆሎ ምንድነው ቡና እኮ ብለው ነው ሰጡ እንዴ ምን ይሻልሃል እንዴ ሳታይ ነው ብር ሰጥተ ልትመጣው መኪና ላይ ነው ቆሎ በቃ እንዴ እንሰጃቸዋለሽ መቀበል መክተት ነው ምንድነው እንኳን ተብሎ አይታይም እንዴ እንዴ ምን ይሻልሃል በቃ ኪሳራ ቅቤው እንደዚህ ቡና አልከው እንደዚህ ኪሳራ ብሩን ጥራው መጣ በቃ ሰው ግን ተጨካክኗል በቃ ተጨካክኗል ሰው ደግሞ ጅል ሆና አንተ ጅል ሆና አዎ ጅል ሆና ነው በርበሬ በርበሬ ይሄን ግን እርግጠኛል በርበሬ ይሄው መቃጠል ነው መቃጠል እንዴ ይሰጡኛል ተቀብዬ ገንዘብ ሰጣለሁ በርበሬ እስቲ ደሞ የምልትይል ሸክላ በርበሬ ነው ይሄ ሸክላ ነው ሸክላ ነው ሸክላ ነው እንዳለ ፌክ ነው ፌክ ነው ፌክ ነው ተሸክመ ይመጣ ብሩን ጥለቅ ፌክ ቀይዘህ እንዲመጣ ምን ይሻላል ሰው ተጨካክኗል ሰው ጅል ሆኖ ጅል ሆነክ ነው አንተ ጅል አንፎ ሰው ተጨካክኗል ፌክ እንዳለ ፌክ በርበሬ ብለህ ፌክ ቡና ብለህ እንደዚህ ሁሉ ፌክ በቃ ፌክ በፌክ ምን ይሻላል ልካስ ምን መቃጠል ነው ልካስ ወይኔ መቃጠል ነው ግዴ ለመከሰሽ እከሰሻለሁ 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 ምንድነው አይ እንግዲህ ሁሉንም ነገር አዳምጪኛ ሁሉንም ነገር ፌክ ነው ፌክ ነው ፌክ ነው ምንም መግዛት አትችልም አታውቅም አልሽኛ አዎ አትችልም አትችልም እሺ አዳምጪሻለሁ እኔ ችግር የለም አዳምጪሻለሁ እና ምንድነው ትለኛ አሁን አሁን እኔ ገንዘቡን አልከፈልኩትም አልሰጠሁትም ለልጁ ያምኑን ገንዘብ ይሄ አሁን ፌክ ነው እውነተኛ ነው ቤን ሳነጥር አሽ ተሽዋል አይደል እንዴ ነው አዎ በስባል በጣም በስባል አረባ ለጠጓራ ጠር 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 እኔ እኮ ማን ነው እኔ እኮ እንደ ማን ነው ማን ነው ቆይ ይላል የሚሞረድ ቢላ አለ ይላል እርግጠኛ ነኝ ሰራ ሰጥኝ እኮ ማን ነው አረባክሽ ማነው? እዴ? ወይ ማነው? ቆይ ልሂድ። ወይ የቀድሙ ስትራፑ በስማ ማነው? እንደም ተንቀሳቀሽ። የምሸጥ የበቆዳ አለ?
አንፈልግም ምንም ነገር የለም ያመላልሱናል እንዴ ምን አባታቸው ነው በዚህ በባ አላሰራሉኩ ጄ በባሉ ቁጭ ብለን እንኳን ተናንቻለሁ ከታተፈ አሁን ማቁላላት ብቻ ነው የቀረኝ ዴ ማን ነው ማን ነው ዴ ዛሬ ደግሞ ምንም ስራ ላይሰራላችሁ ማን ነው ምንድነው ዴ አራጅ ትፈልጋላችሁ ምንድነው አንፈልግም አልገዛችሁ ምንም ነገር እንዴ ምንድነው ታው አንፈልግም ኦኬ ሰራተኛ ነች እንዴ አጭ እሺ በግ መስለኝ ዴ ምንም ስራ ላይሰራላችሁ እኮ ደሞ ማን ነው ቆይኔ መላለኝ እሺ ምንድነው ምን አዳረቀል ይሄውልሽ ይሄው አንብቢው yes ነ ምንድነው የሚለው ለጥፈው ምንም አንፈልግም በግ ምንም አንፈልግም ነ ካሁን በኋላማ እንዴ ነ ንገራገር አረ ካሁን በኋላ ማንንም አይመጣትም እንዴ መገላገል ይያለ እንዴ ደረጀ እንዴ አቅ ኧረ ነ ምንም አንፈልግም ካሁን በኋላ አንከፍትም ተገላገል ግልግል ዲ በባል መደራንቺ ኦ ካሁን በኋላ አንድም ሰው አይመጣልን አይመጣብንም አን ያነበቡ በዛችሁ ሂደን ጥርግ ይላታል የባሳ መጣጥም ታለ እንዴ እኛ ጎረቤት ነው እኛ ጋር አይደለም ነው ጎረቤት አይ ጎረቤት ኮንስታች ማን ነው ዲ ለጥፋንም ለጥፋንም ዲማን ነው ምንድን ነው ሳሊ ነኝ እና እን ተለቅ አድርጌ ልሳልላችሁ አንፈልግም ዳፈንጂ ላይ ነው የዘጋሽው ደረሰሽ እንግዲህ ጉርብትና እንደዚህ ነው አጨም እንግዲህ ተፈታ ያብለስከ እንኳን ጾመሩ ጋር ምፈታል አዎ አረ የደረሰውን አምጪኮ ባክሽን ያዘጋጀው እኮ ነው አዎ የደረሰውን አምጪው አዎ አንቺም እንግዲህ ጎረቤት ይው ቤተሰብ ነኝ ሁሉ ሰላም እግዚአብሔር ይመስገን አዎ አረ ባክሽ መጣው ያዘጋጀው ነው አይ እንዴት ያለች ማያተኛ መሰለችሽ እንዴት ያለች ማያተኛ እንኳን አደረሳችሁ እንኳን አብሮ አደረሰ አሜን ይው የደረሰው አመጣ ስጋው ትንሽ ይቀራ አዎ ችግር ቀስ ይያለ ነው ይባላል ቀስ ይያል ጾም የሰነበት ሆድ እኮ አይችልም አዎ ይያለ ነው ትደርሻለሽ ማለት አዎ አዎ እንግዲህ ሲወጣ ማለት አራጅት በሰላም ያርከለን መልካም ፍራድ ሆነልን እንዴት ናችሁ ሰላም ነው ወይ አለን አለን ማጣው ቀይ ከብዬ ማጣው አለት ማጣው ማጣውኛ እንዴ ያቀልዋጭ አመት በዓል እየጠበቀ አመት በዓል እየጠበቀ መከራውት ይስማ ማይናውጣ እኔ ራሴ ታመም ይኮልጥ ይገኛል ለዚህ ጊዜ ይመጣል ቀለዋጭ እኛ እንኳን ኑን ብላ ንብላ ተባብለን ነው ምንባለው ኢትዮጵያ አረ መረለቀቀ አረ በቀመጣው ችግር የለው ቆይ በዛጆ ደውልኛ በቃ ችግር የለው አዎ ከመጣሁ በቃ ዳረሶ ችግር የለውም እንዴ አረ አንተ ቤት ሳልገባ የት ሄዳለሁ ብለህ መጣው እንዴት ነው ቤቶች እንዴት ነው ሰላም ልገባ እንዴ አይ እንዴ እንዴት ነው እንዴት ናችሁ እንዴት ነው ሰላም ናችሁ ወይ አማን ነው ሰላም እንዴት ነው ደንሽ ሰላም ነሽ ወይ እንዴት ናችሁ አላችሁ አለን አለን ተፈታ አላሉ እንዴ ተፈታ ምንድን ነው ምን ጨርሰ ነገር ዝልግ አልተፈታም እንዴ ማ ምን ማ ምን ተፈታ ምን አልሰማችሁ ምን አጠለዘ ምን ነው ምን ነው ምንድን ነው የሚለው አልተፈታም ምንም አረ ተይ እሺ አልተፈታም አልተፈታም እኔ ስለ ቸኮልኩ የምትቸኩልበት ነገር አለ ነገር ይገርመኛል እኔ እንግዲህ የሰማሁት ነው እንግዲህ አልተፈታም
ياتني يتفتاو كفتاكو يالو نو من زمرو من يالو አን ሳምንት በዚህ ሰዓት አሁን ጥሩ አን ሳምንት ቀርመ ደጭ ጎታ ዝም ብዬ እንት ብዬ አልተፈጠም ምንም በቃ ምንም ባንድ ጊዜ ደርሰን ደሞ ለነበረ ደሞ ታዘው ተፈጠዋል ዝም ልጅ ቆዚ ብዙ ሰው ሰው ብዙ ነገር ነው የሚያወራ ዝም ብሎ ምንም አልተፈጠም ትንሽ ቸኮልካን አይደለ አይደል አዎ ይሄ አልተፈጠም አልተፈጠም ይገርማችሁ ምሸታችሁ ምን ነው ምሸት ቁሌት ቁሌት ማን ተቆልቶ አይ ቁሌት አ ቁሌት ቁሌት ሳምንት በፊት ነው በጣም በደንብ እንዲበስል አ ቁሌት ነው በቃ ሳምንት ቼ በቃ ቼ ያዝም ብዬ አልተፈጠም ምንም በቃ አልተፈጠም መጣሉ መጣሉ ጠይቃቸዋለሁ ግን ታሽዬ በጣም ደስሎኛል ስላየሁ ባል ታጫውቱ ያዙ ምንም ችግር የለም እሺ ያዙ ይሄን ያዙ ያለው ነው እሺ ያዙ አ መጣው መጣለው ሌላ ጊዜ ምን አይነት ቀለዋጭ ትዳስ ያፈር ባለ ቤት ይጋብዛል ዱዱ አለ ደግሞ ምን አይነት ቀለዋጭ ነው ምን አይነት አመል ነው ከአመት አመት ባል እየጠበቀ ወዲህ ምን አመል እዚህ ካልተፈታ ሌላ ቦታ ከተፈታልኝ ብሎ ሄደው በሉ በሉ አለ ምሮ ታሽ ሳምንት ስንሳ ተፈታ እንዴ ተፈታ ወሽ ወሽ እኔ እኮ ትልቁ ይብልህኝ ያል ጊዜ አስረውት ምንድን ትያልከኝ እኮ ያዟት አረምድ ነው ተፈቷል አይደል ተፈታ ተፈታ አይደል በቃ ቶሎ ፈቱት እኔ እኮ ሳምንት ድረስ ምን እንደት ደርሳለሁ ብዬ ፈቱት ያዙ ተፈታ እኮ ያዙ እንጂ እንዴ ያዙ ያዩ ተፈታ እኮ ሙዚ ያዘስ ከዛ አንተ ተፈቷል አዎ ተፈቷል ቆጣ